አንድ እርሷን ቤተሰቦች ኦልሬዲ ብዙ ኮመንት እየጻፋችሁ ነው። ከምን ደረሰ እሷን ጉዳይ ለሚለው ደብዳቤ ከሳውዲ ደብዳቤው ተልኮልናል። የሳውዲዎቹ ኮሚቴ 254531 ከ91 ሳንቲም ድራም ማለት ሪያል የገባው ነው። ይሄ እዚህ ያለው ነው። አዎ፣ ከእናንተኛውስ የኩፖኑ ደግሞ 110,000 ኦልሬዲ እጃቸው ላይ ነው ያለው። እሱን ኦልሬዲ እንዲያስገቡት ነው እየተነጋገርን ያለ ነው። ጥሩ ላይ ነን። እሱም በጠቅላላው 364,000 ሪያል ገብቷል ማለት ሆኗል ማለት ነው። እኛ ያለውን እዛ ላይ ሞልተ ሰሞኑን እሱን ለማስገባት ነው ስራ የምንሰራው። ጥሩ ነገር ላይ ጀመርበት ድካማችሁን እሱ ይቅር። እንግዲህ ያው በጠዋት እዛ ነበራችሁ እና ያ ጀመርበት። ሌላው እንደ ኦፕሽን የባንክ የኢትዮጵያ ንግድ ባንክ ኦኬ ብለውናል። ኦልሬዲ ኮንፊርም ብለው አድርገውልናል። ድንገት ደግሞ ሌላ ፕላን ቢ በሚል የዘምዘም ዓለም አቀፍ የባንክ እንትን አለ እና እዚህ እንትን ኢስላሚክ ባንክ እና ማክሰኞ ቀጠሮ አለ እና ኦልሬዲ ዋና የቦርድ ኃላፊ ዛሬ አግኝተናቸው ነበር። ያነሰብ ነገር ካለ እነሱ በዚህ ላይ ድርሻ እንዲኖራቸው እንግዲህ ሀሳብ ሰጠናቸዋል። የጎደለውን እንዲልኩልን አንድ ባይሳካ አንዱ እያለን እያሰፋን እየሄድን ነው። ግን አልጋ በአልጋ እየሆነ ነው። እግዚአብሔር ይመስገን በድካማችን አለና ጊዜም ስለሌለን እንደ መጪው ረመዳን ነው ያለነው። ኦልሬዲ ኔክስት ዊክ መግባት አለበት ብዙ ቢያንስ እዚህ ያለውን ጨርሰን ብለን እዛም ያለው ገባና አላህ ይበሽክር ቢኸይር እና ባጭሩ የእሷን ጉዳይ ጎን ለጎን እያስኬድን ነው እንጂ የካሊዶ ጉዳይ እንደውም የሚገርመው ነገር ጎትቶ ወደኋላ ያስቀረው ነገር ቢኖር ሞር እኛ ብቻ ሳንሆን እኛን ተውት፣ እሱ ራሱ የጉዳዩ ባለቤት። ዋአሌይኩም ሰላም ቱላ በረካቱ። ዋአሌይኩም ሰላም ወረህመቱላ በረካቱ። ደህና ነን ደህና ነሽ ወይ? እንደምን ነሽ? ቆዩ። እሺ፣ ስንት ነው የምትሰጪው? ስንት አለሽ? ታዲያ ለምን ነው የገባሽው? አይ ቆይ ሳቡ መሐመድ፣ እሺ አይ እሺ፣ እኔ ሀዋ እባላለሁ። እሺ ሀዋዬ፣ ያውር ያውቃል። እኔ ያለሁት ሪያድ ሹሜሽ ሐኪም ቤት ነው። የካንሰር ታማሚ፣ የሳምባ ካንሰር ታማሚ፣ መተንፈስ አልችልም፣ ኦክሲጂን ነው ያለሁት። መነወር ጊዜ ይቀው ነበር። ዛሬ ማታ አንገብቼ ነበር። ያባኝ እንግዲህ ሁለት አመት ነው ሹሜ ሲወጣ። አጠገብሽ ሰው አለ? እኔ ነ አለ ሰው አለ አጠገብሽ? አንቺ ጋር ሰው አለ? ረበላለሪም ብቻ ነው ያለኝ። ይህ አላህ ብቻ ነው እሱ የሰጠኝ በሽታ። እዝና የሐኪም ቤት ነው ሰለች መነወር ብዙ ጊዜ ለምኛለሁ። አዚዛ ጋር ታውቃለህ አንተ ማስገባኝ ምን የለም እንትን እኮ ነው እንትን እኮ ነው ይዘር ምንድን ነው ሚሊየን ሰው ነው እኔ የሚጠይቀኝ እና በወረፋ ስለምንሰራ ነግሬሻለሁ እኮ
ስክሪን ላይ የምታዩት እህታችን የካንሰር በሽተኛ ነች። አሁን ያለችው ሳውዲ ነው። በህመም ላይ ካለች 2 አመታትን አስቆጥራለች ሆስፒታል። ነገር ግን ህመማውን አራተኛ ደረጃ ላይ ደርሶ ምንም አይነት መድኃኒት አይሰጣትም። መተንፈስ አትችልም። በኦክሲጅን ነው የምትተነፍሰው። እቺ እህታችን ወደ ኢትዮጵያውያን እኔ ልጄን አይቼ መሞት እፈልጋለሁ፣ ዋካችሁ የትኬት ብር ቻሉልኝ፣ እንደውም ሳልሞት የሰውድ አለብኝ 8000 ሪያል ቻሉልኝ ትላለች። አይቀተም በጣም ነው ልብ የሚነካው። ትላልቅ ሚዲያዎች ላይ የተለያዩ ቦታዎች ላይ ሂዳ ያልጠየቀችበት ቤት የለም። ነገር ግን ማንም መልስ የሰጣት የለም። አሁን ያለችበት ሁኔታ በጣም ነው የምታሳዝነው። ልጄን ሽታውን ጠረኑን አስትቺ ለሞት ድረሱልኝ ነው የምትለው እቺ እህታችን ማለት ነው። ቆይኛ የአረብ ሀገር እህቶች፣ የአረብ ሀገር ሴቶች፣ የአረብ ሀገር እርዳታ ሲመጣ ወላሂ ብዙ ጊዜ በቃ ቪዲዮ እንሰራለን፣ ግን ማንም ሰው ዙሩ አያቸውም። ለምን? ከኛ ጥቅማችንን ብቻ ነው የምትፈልጉት። እስኪ ራሳችሁን ጠይቁ እንዴ! እኛ ወላሂ እኛ ስንሰጥ ብቻ ነው እንዴ ስንቀበል አያምርብንም እንዴ ብዬ ራሴን እስከመጠየቅ ደረጃ ደርሻለሁ። እና ሁላችሁም ይህን ቪዲዮ ሼር ዲዩት ማድረግ ግዴታ አለባችሁ። ልናግዛት ይገባል ሁላችሁም ማለት ነው። ሰላም አለይኩም ረህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ደህና ናችሁ? ደጋግቦች አዛኞች እህቶቻችን አላህ ይዘንላችሁ። ሀዋን በተመለከተ አካውንቱ አስቸገረ ስትሉ ለነበረው ከጀርመን ሀያት ደውላ ለእናቷ የኢትዮጵያ ንግድ ባንክ ክፈች ባለቻት አማካኝነት የሀዋ እናት አካውንት ከፍታለች። የአካውንት ቁጥሩ የኢትዮጵያ ንግድ ባንክ ማለት ነው 1059831810 8። እደግመዋለሁ 1059831810 8 ብላችሁ መዲና ሀሰን ብላችሁ ማስገባት ትችላላችሁ። ትንሽ ነው የቀረን። እችን እህታችንን ከልጇ ጋርና ከእናቷ ጋር እናገናኛቸው። እንደነገርናችሁ ቤተሰቦቿ ተፈናቅለው መጠለያ ውስጥ ነው ያሉት። እሷ ካለ ኦክሲጅን መቀመጥ እንደማትችል ነግረናቸዋል። ስለዚህ በዛችን በዚችን ብለን እህታችንን እንጠጋግናትና ፕሮሰሱን አስጨርሰን ወደ ሀገሯ እንድትሄድ እናድርጋት። ጀዛኩም አላሁ ኸይረን። እናንተ አጨክኑ። ለራሳችንም ባንሆን ለሰው ግን ይሆን እንችልበታለን። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሳሊህ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ያው በአዳዲስ ቪዲዮዎች መጥቻለሁኝ። ቅድሚያ ያው እኔ ከመግባቴ በፊት ወሳኝ ቪዲዮዎች ስለሆኑ እነዛ መካከል አቋርጬ መግባት ስላልፈለግኩኝ ወደኋላ መጣሁኝና እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ቤተሰብ ያልሆናችሁ ቤተሰብ ሆኑ። ቪዲዮ ያያችሁት አንደኛው ደስ የሚል አንደኛው ደግሞ እጅግ በጣም የሚያሳዝን ቪዲዮ ነው። እንደሰማችሁት ያው ደስታው እህታችን ሌላ በቅርቡ እንደምትወጣና ያለው ነገር ሁሉ ፕሮሰሱ እያለቀ እንደሆነ ወንድማችን ተስፍሽ እንዲሁም ደግሞ እዛ ጋር ስለ ሌላ የሚሰሩ የሌላ ቲሞች እነሱ አሳውቆናሉ። አልሐምዱሊላህ ይህንንም መስማት ይህንንም ማወቅ እጅግ በጣም ደስ የሚል ነገር ነው። እንግዲህ ደብዳቤው ከሳውዲ አረቢያ ወደ ሀገር ተልኮላቸው ያው ንግድ ባንክም ኦኬ እንዳስደረጉ ብሩን ወደዛ ወደ ሳውዲ አረቢያ የኢትዮጵያን ብር ወደ ሳውዲ አረቢያ ትራንስፈር እንደሚያደርጉ ነው የተናገሩት። ሁሉም ነገር ተቀብሏቸዋል። እዛ ያለውን ፕሮሰስ አሁን እየጨረሱ ነው ያሉት። የሳውዲ የተሰበሰበው ገንዘብ አንድ ላይ ሆነዋል። ኮፖኑ ምኑም ሁሉም ነገር እንደተስተካከለ ገንዘቡ ገቢ እንደሆነላቸው ነው የተናገሩት። አሁን ደግሞ የቀረው የኢትዮጵያ ነበረ። ያው ደብዳቤ ደርሷቸው በዚች ሳምንት ውስጥ ብሩን ገቢ አድርገው እህታችንን ሌላን አላህ ካለ በእጃችን እናስገባል
እናስገባለን ወደ ሀገራችን እናስገባለን ከናፈቀቹ ቤተሰቦቿ ከናፈቋት ቤተሰቦቿ እንዲሁም ደግሞ መላው ኢትዮጵያዊ ህዝብ የናፈቃት ነው የሚገኘው ለሷር ብርብስ ያደርገ የነበረው ሁሉ የቻለ በመርዳት ያልቻለ ሼር በማድረግ የተለያየ ነገር ሲያደርጉ በጉጉት እየጠበቅናት ነው ያለነውና አላህ ሱብሃነ ወተዓላ በሰላም ለሀገሯ እንዲያበቃት አሁንም ዱአ እናደርግ ሌላው ነገር ያለቀ ነው ያለው በጣም ደስ ይላል አንድነት ኃይል ነው የሚለው በግልጽ አሳይቶናል አልሐምዱሊላህ ረብል ዓለሚን ሌላኛው ደግሞ እህታችን ሐዋናት እጅግ በጣም በጣም በሚያሳዝን ሁኔታ ነው ያለችው ያው አሁን ያለችበት ሁኔታ ያለ ኦክሲጅን መንቀሳቀስም ሆነ መኖር እንደማትችል ያው በቅርብ ጊዜ ደግሞ እንደምትሞት ነው ዶክተሮቹ የነገሯት ያም ሆኖ ደግሞ የተለያየ ታዋቂ ሰዎችን ብታናገረ ማንም መልስ የሰጣትም የለም ወደ ሚዲያ አውጥቶ የርዳታ ፕሮግራም እንዲያደርግላት ማንም ፍቃደኛ የሆነ የለም ያው እንደማንኛውም ሰው ላይቭ ላይ ባሉበት ሰዓት እንደምነው ወር ገብታ የተናገረችው ንግግር ሰምታችኋል ሁሉም ሰው ልትረዳ ወይ የሆነ ነገር ልታደርግ የገባ ባች ነበር የመሰለው ግን ደሞ እሷ ማንንም ሰው ጋር ቢሄድ ማንንም ተቀባይነት አላገኘውምና እባካችሁ ረዱኝ ስትል ነበር እንደው መታከም እንኳን ባልችል ልጅ አላት በጣም የሚያሳዝን የሚያሳሳ ልጅና ልጄን ልይ እና ደሞ እናቴን ልይ እናቴንና ልጄን ሳላይ በሰው ሀገር እንዳልሞት በሰው ሀገር እንዳልቀርብላ ተማጽኖ ስታደርግ ነበር ያው ሙሉ ቪዲዮውን አስቀብልቻለሁ ያለችበትም ሁኔታ አይታችኋል ሁላችንም የበኩላችንን እናደርግ የበኩላችንን 5 ሳንቲም ብትሆንም ጥቅም አላት 5 ብር 10 ብር ያለቀጥላልና 50 ሎሚ ለአንድ ሰው ሸክም ነው ለ50 ሰው ደሞ ጌጡ ነው እንደሚባለው እንረባረብና እቺን ህይወታችንን እናሳክማት መስጠት የምንችል በመስጠት መስጠት የማንችል ደግሞ ለሚሰጡ ሰዎች ሼር ባደረግን ቁጥር አለል ኸይሮች ሊገኙ ይችላሉና እባካችሁ እቺን ህይወታችንን እናድናት ለማለት ያክል ነው ውድ ቤተሰቦች እባካችሁ ሼር አድርጉት ሼር አድርጉ አለል ኸይር ሊገኝ ይችላል እሷን የሚያሳክም ሰው አይታችኋት አልሰታለቅስ እንንጃ በቃ በስደት ሆነን እኛ ለብዙዎቹ እንደርሳለን ግን እኛ سنታመም ደሞ አንድ ሰው ዞር ብሎ የሚያይን የለምና አላህ ሱብሃነ ወተዓላ ከኛ ጋር ይሁን በስደት ወጥቶ ከመቅረት ደሞ አላህ ይጠብቀን ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይሄንን ይመስል ነበር በሌላ ጊዜ በሌላ ቪዲዮ ተመልሰን ከመንገናኝ በእያላችሁ በሰላማችሁ ይብዛልኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ